እዚህ ርዕስ ውስጥ ደግሞ የምናየው ኢምፖርቲንግ ካድ ፊቸርስ የሚለውን ነው። የካድ ፊቸሮችን ወደ GIS ፎርማት ኢምፖርት ማድረግ የሚለውን ይሆናል። ይህንን ኤክሰርሳይዝ ለመስራት የምንጠቀምበት ዳታ ዶክመንት ማፕ ዶክመንቱ ወርኪንግ ዊዝ ካድ የሚባል ማፕ ዶክመንት ሲሆን ሴቭ የተደረገው ወይም የሚገኘው ደግሞ ዳይሬክተሪ C ArcGIS ArcTutor ኤዲተር ፎልደር ውስጥ ይሆናል። እንግዲህ ያንን ማፕ በዚህ መልኩ ከከፈተን በኋላ የተለያዩ ሌየሮች ይኖሩናል። የመጀመሪያው ሌየር ሎት ላይንስ ነው። ሁለተኛው ስተዲ ሪጅን አለን። ሶስተኛው ኢንዴክስ ግሪድ አለን፣ ኢንዴክስ ላይኖችን የሚያሳየን። አራተኛው ሮድ ኬዚንግስ ናቸው። ለሎዲንግ የምንጠቀምበት ቱልባር ቶሎ ስለማንጠቀመው አሁንም በቅርቡ ፊት ለፊት የለም። ስለዚህ ካለበት ለማምጣት መጀመሪያ ቱልስ ገብተን ከስተማይዝ እንላለን። ኮማንድስ እንገባና ሾው ኮማንድ ኮንቴኒንግ የሚለው ሳጥን ውስጥ ሎድ እንላለን። ዘን ዳታ ኮንቨርተር ላይ ክሊክ በማድረግ ሎድ ኦብጀክት እናገኛለን። እሷን ድራግ አድርገን ኤዲተር ሜኑ ውስጥ የፈለግነው ቦታ እንጨምራለን ማለት ነው። ሎድ አድርገን ስናበቃ ከስተማይዝን ክሎዝ ብለን እናበቃለን። ከዚህ በመቀጠል የሎድ ኦብጀክትስ ዊዛርድን በመጠቀም በካድ ተሰርቶ የነበረን ፋይል ወደ ጂኦ ዳታቤዝ ሎድ ማድረግ እናያለን። ይህንን ለማድረግ በቅድሚያ ኤዲተር እንገባለን። ስታርት ኤዲት ነው የምንለው። ታርጌታችንን ሎት ላይንስ እናደርጋለን። ይሄ ታርጌት ላይን እንግዲህ ከካድ ዳታ የወሰድነው ወደዚህ ሎድ የምናደርግበት ታርጌት ላይን መሆኑ ነው። ኤዲተር ገብተን አሁን ሎድ ኦብጀክት ነው የምንለው። ኢንፑት ዳታችን ይጠይቀናል። ኢንፑት ዳታችን ኤዲተር ፎልደር ውስጥ ኤክሰርሳይዝ ዳታ ውስጥ ኤዲቲንግ ካድ ደብል ክሊክ አድርገን ፓርሰልስ ነው የምንገባው። ከፓርሰልስ ውስጥ ፖሊላይንን ክሊክ አድርገን ኦፕን ነው የምንለው። አሁን አድ የምናደርገው ዳታ ተመርጧል። ከዚህ በኋላ አድ ላይ ክሊክ በማድረግ ወደሚቀጥለው ዊዛርድ ኔክስት ነው የምንለው። እዚህ ውስጥ እንግዲህ ታርጌት ፊልዱና ማቺንግ ሶርስ ፊልዱን ጎን ለጎን እናስተያያለን። ማቺንግ ፊልዳቸው በዚህ ታርጌታችን ሎት ነው። ሎት ላይንስ ታርጌታችን ውስጥ ያሉ ፊልዶች ናቸው። ማቺንግ ሶርስ ፊልድ ደግሞ እነኚህ የምናያቸው ካድ ውስጥ ያሉ ፊልዶች ናቸው። በምንም አይነት ሁኔታ ሁለቱ ማች ማድረግ ይኖርባቸዋል። ከዚህ በኋላ ኔክስት ነው የምንለው። ኦብጀክት ሎደር ላይ እንግዲህ ሎድ ኦንሊ the features that satisfy a query የሚለውን ኮስድን አጠቃላይ ካድ ውስጥ ያለውን ፊቸር ፖሊገን ፊቸር ሳይሆን የተወሰኑ ክራይቴሪያ የሚያሟሉትን ብቻ ያመጣል። ነገር ግን ሎድ ኦል ኦፍ the source data ኮስድን ያለምንም ቅድመ ሁኔታ በሙሉ ወደዚህ ወደ ሎት ላይን ከካዱ ትራንስፈር ያደርጋሉ ማለት ነው። ነገር ግን አሁን ሎድ ኦንሊ the features that satisfy a query የሚለውን እንመርጣለን። በማስከተል ኩዌሪ ቢልደር ነው የምንገባው። ኩዌሪ ዳታ ላይ እንግዲህ የራሳችንን ኩዌሪ እናዘጋጃለን። ለምሳሌ ሌየር
is equal to unique value ክሊክ እናደርግና layer value ተዘርዝሯል ከነዚህ ውስጥ ሎት ኤል ይሄን ሳትስፋይ የሚያደርግ ብቻ ሎድ እንዲሆን አስተካክል ትክክል መሆናችንን ለማየት ቬሪፋይ እንላለን ሰክሰስፉል ነው ይለናል ኦኬ ብለን እንደገናም ኦኬ በማለት የመጨረሻውን ስቴጅ ኔክስት ክሊክ እናደርጋለን ከዚህ በኋላ ኦብጀክት ሎደር ላይ የሚኖሩ ኦፕሽኖች አለን እንዳለ ዲፎልት ተቀብለን ኔክስት በማለት ፊኒሽ ነው የምንለው በዚህ በተሰጠው ክራይቴሪያ መሰረት ዳታው ሎድ ይሆናል ማለት ነው ለማጠቃለል ኤዲተር ሴቭ ኤዲት እንዲሁም ኤዲተር ስቶፕ ኤዲት እንላለን